ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተክርስቲያን በየማይረጋችሁ አባቶቼ ካህናት ባገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል ወንድሞች ዲያቆናት የእግዚአብሔር ልጆች የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ ይፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የመቤታችን የቅድስተ ቅዱሳን የድንግል ማርያም የወለዴት አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ክቡር ሞቱ ለጻድቅ በቅድሜ እግዚአብሔር የጻድቅ ሞት በእግዚአብሔር ፊት የከበረ ነው። የዳዊት መዝሙር መዝሙር 115 ቁጥር 6 ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ስርዓትና ታሪክ መሰረት በየዓመቱ ነሐሴ 24 ቀን ከምናከብራቸው ዓመታዊ መታሰቢያ ክብረ በዓላት መካከል አንዱ የሆነውንና የጻድቁ አባታችን የአቡነ ተክለ ሃይማኖትን የረፍት መታሰቢያ በዓል እያደረግን ነው። ከዚህ የተነሳ ነው በዚህ ርዕስ ለመማር የመረጥ ነው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር የጻድቅ ሞት በእግዚአብሔር ፊት የከበረ ነው። የዳዊት መዝሙር መዝሙር 115 ቁጥር 6 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። በዚህ ርዕስ ውስጥ ጻድቁ አባታችን አቡነ ተክለ ሃይማኖት ማንድ እንደነበሩ በአጭሩ ታሪካቸውን እንመለከታለን። ሌላው ጻድቁ አባታችን አቡነ ተክለ ሃይማኖት በዚህ ምድር ላይ እንዴት ባለው ሁኔታ ተመላልሰው ሩጫቸውን በዛሬው ዕለት እንዴት ባለው ሁኔታ እንደፈጸሙ እንመለከትና ዛሬ ከጻድቁ አባታችን ከአቡነ ተክለ ሃይማኖት እኛ ልንማር የሚገባው ምን እንደሆነ ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ጻድቁ አባታችን አቡነ ተክለ ሃይማኖት ማነበሩ ስንል ገድላቸው ታሪካቸው እንደሚነግረን ከአባታቸው ከጸጋ ዘአብና ከእናታቸው ከእግዚአብሔርያ በእግዚአብሔር ፈቃድ የተገኙ አባት ናቸው። ጥቂት ነገር ወደ ኋላ መለስ ብለን እንመልከት። አባታቸው ካህኑ ጸጋ ዘአብና እናታቸው እግዚአብሔርያ በቅዱስ ጋብቻ በንጹህ መኝታ ሃይማኖታቸውን አጽንተው ምግባራቸውን አቅንተው ይኖሩ ነበረ። ነገር ግን ልጅ አልነበራቸው። ስለዚህ እግዚአብሔር ልጅ እንዲሰጣቸው ጸለዩ፣ ለመኑ። የለመኑትን የማይነሳ የነገሩትን የማይረሳ አምላካችን እግዚአብሔር ልመናቸውን አድምጦ የልቡናቸውን መሻት ሊፈጽምላቸው ወደደ። በመጋቢት 24 ቀን
ጻድቁ አባታችን አሁን ተክለ ሃይማኖት ተጸነሱ። በታይሳስ 24 ቀን በክብር ተወለዱ። በተወለዱ በሶስተኛው ቀን አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ውእቱ መንፈስ ቅዱስ ብለው እንደ አባታቸው እንደ ጸጋ ዘአብ እንደ ካህኑ ቅዳሴውን ቀደሱ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አስተውሉ፣ መጽሐፍ እንደዚህ ይላል፣ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የሱ ዋጋ ነው ተብሎ ተጽፏል በመዝሙር 126 ቁጥር 3 ላይ። እውነት ነው፣ ልጆች የእግዚአብሔር ስጦታዎች ናቸው። ለካህኑ ለጸጋ ዘአብና ለቅድስት እግዚአብሔር ልጅ የሰጣቸው አምላካችን እግዚአብሔር ነው። እንዲሁም ሲለምኑ ልጅ ስጠን ብቻ አልነበረም የሚሉት እነ ቅድስት እግዚአብሔር አንተን የሚያገለግል ፈቃድን የሚፈጽም ልጅ ስጠን። አንተን የማያገለግል ፈቃድን የማይፈጽም ልጅ ከሆነ ግን ማህፀኔን ዝጋ ነው ያሉት። ልጅ መውለድ ብቻ አይደለም፣ የሚወለደው ልጅ እግዚአብሔርን የሚፈራ መሆን አለበት፣ ሰውን የሚያፈር መሆን አለበት፣ ለራሱም ለወገኖቹም የሚጠቅም መሆን አለበት። ለራሱም የማይጠቅም፣ ለቤተሰቦቹ የማይጠቅም፣ ለሀገር ለወገን የማይጠቅም ከሆነ ምን ዋጋ አለው? መወለድማ ብዙዎች እኮ ተወልደዋል፣ ይወለዳሉ። ነገር ግን ልመና ማወቅ ያስፈልጋል። ስለዚህ እግዚአብሔር ጻድቁ አባታችን አቡነ ተክለ ሃይማኖትን ሰጣቸው። በሶስት ቀን እግዚአብሔርን አመሰገኑ። ኪገረሙ ድረስ እናታቸው ቅድስት እግዚአብሔር እንዴ እኮ ያባትህ የካህኑ የጸጋ ዘአብ ስራ ነው እንጂ ያንተ እኮ ስራ አይደለም። ከመቼው አንደበትን ከፍተ አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ውእቱ መንፈስ ቅዱስ ብለ አመሰገንኩ ብለው ተገረሙ። ያንን ያደረገ ግን አምላካችን እግዚአብሔር ነው። የሚሳነው ነገር የለምና እንኳን የሶስት ቀን ልጅ ጻድቁ አባታችን አቡነ ተክለ ሃይማኖትን ቀርቶ የስድስት ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ ገና በእናቱ ማኅፀን ሳለ የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ሰምቶ በደስታ እኮ ዘሏል። በሉቃስ ወንጌል ምዕራፍ 1 ቁጥር 41 ጀምሮ ቅድስት ኤልሳቤት የቅድስተ ቅዱሳን የድንግል ማርያምን ሰላምታ በሰማች ጊዜ የሆነውን ነገር እንዲህ ብላ ተናገረች። ኖ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ አለች፣ በማኅፀኔ ያለው ጽንስ በደስታ ዘሏልና አለች። የስድስት ወር ጽንስ ምንም ነገር አያውቅም እንደ ሰው ሰውኛው። ነገር ግን በስድስት ወሩ ጽንስ ያደረበት እግዚአብሔር መንፈስ ቅዱስ ነበር በጸጋ። በሉቃስ ወንጌል ምዕራፍ 1 ቁጥር 15 ጀምሮ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ብሎ ሊቀ መላእክት ቅዱስ ገብርኤል ለካህኑ ለዘካርያስ ባበሰረው ጊዜ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ተናግሯል። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ በቅድስተ ቅዱሳን በድንግል ማርያም የሰላምታዋ ድምፅ ስላደረበት ድምጿን ለይቶ አውቆ ደስ ብሎት ሰገደ ብለው ቅዱሳን ሐዋርያት ወስደውታል። ታላቁ የቤተ ክርስቲያን ሊቅ ቅዱስ ያሬድም ሰገደ ነው ያለው። ዘለለ የሚለውን ሰገደ። የሚገርም ነው። የስድስት ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ በእናቱ በቅድስት ኤልሳቤጥ ማኅፀን ሆኖ ለዕለት ጽንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በቅድስተ ቅዱሳን በድንግል ማርያም ማኅፀን አድሮ ለነበረው የአምልኮት ስግደት ሰገደ። ደግሞ ለቅድስተ ቅዱሳን ለድንግል ማርያም የጸጋ ስግደት ሰገደላት። የታደለ ጽንስ ገና በእናቱ ማኅፀን ሳለ አገልግሎት ይጀምራል። አምልኮተ እግዚአብሔር ይጀምራል። በእመቤታችን የሰላምታ ድምፅ ተደ
ተደስቶ ሰገደ። ክብር ይግባው መጥምቀ መለኮት ቅዱስ ዮሐንስ። መንፈስ ቅዱስ እንደዚህ ያሰራ። ወገኖቼ አሁን የታሪክ መጽሐፍ ቅዱስ ውስጥ ባይጻፍ ኖሮ በመጥምቀ መለኮት በቅዱስ ዮሐንስ ገድል ውስጥ ስድስት ወር ሲሞላው በእናቱ በቅድስት ኤልሳቤት ማህፀን ሆኖ የቅድስተ ቅዱሳን የድንግል ማርያምን ሰላምታ ሰምቶ ደስ ብሎት ሰገደ ብንል ማን ያምነን ነበር? እንግዲህ የሶስት ቀን ጻል ልጅ ነው አንደበቱን ከፍቶ ማመስገን ሚከብደው ወይስ የስድስት ወር ጽንስ ነው መስገድ ሚከብደው እንደ ሰው ሰውኛው? ታዲያ ጽንሱ የስድስት ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ በቅድስት ኤልሳቤት ማህፀን ሆኖ እንዲሰግድ ያደረገ መንፈስ ቅዱስ ጻድቁ አባታችን አቡነ ተክለ ሃይማኖትን በተወለዱ በሶስት ቀናቸው አንደበታቸውን ከፍተው እንዲያመሰግኑ አደረጋቸው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄ ነው የእግዚአብሔር ድንቅ ሥራ። እግዚአብሔር የሚሳነው ነገር ስለሌለ ማለት ነው። እግዚአብሔር ይሄንን አደረገ። ሰው አይደለም ይሄን ያደረገው። እግዚአብሔር እንዲህ ያደርጋል። ለማፈ ደቂቅ ወህፃናት አሰዳሎከ ስባተን ያለው ከህፃናትና ከሚጠቡት አንደበት ምስጋናን ለራስ አዘጋጀ ይላል የዳዊት መዝሙር መዝሙር 8 ቁጥር 2 ላይ። ለጊዜው በዚያ በሆሳዕና ስለተፈጸመው ተነግሯል። የአርባ ቀን የሰማንያ ቀን የመንፈቅ የዓመት የሁለት ዓመት ህፃናት ልጆች ከነሱ አንደበት ለራስ ምስጋናን አዘጋጀ። ከህፃናትና ከሚጠቡት አንደበት በዚያ ብቻ አልቆመም። ከህፃኑ ከሶስት ቀኑ ልጅ ከተክለ ሃይማኖት አንደበት እግዚአብሔር ምስጋናን ለራሱ አዘጋጀ። አንደበታቸውን በዚህ ከፈቱ። ክብር ይግባቸው ጻድቁ አባታችን አቡነ ተክለ ሃይማኖት በተወለዱ በሰባት ዓመታቸው የቤተ ክርስቲያንን ትምህርት ተምረው አወቁ ይላል። ከዚያም በኋላ በ16 ዓመታቸው በወቅቱ ከነበረው ከእስክንድርያዊ ሊቀ ጳጳስ ከአቡነ ጌርሎስ ወይም ቄርሎስ ይለዋል ስልጣነ ድቁናን ተቀበሉ። ከዚያ በኋላ በቤተ ክርስቲያን ትምህርት እየበሰሉ እያደጉ ሄዱ። እንዲህም አደረጉ ይላል። ወላጆቻቸው ጸጋዝአን እግዚአብሔር አርፈው ስለነበረ ያወረሷቸውን ሀብት ንብረት ሁሉ ትተው ለድሆች መስውተው ቤታቸውን ክፍት አድርገው ምነናን ብህትውናን ገንዘብ አደረጉ። እንዲህ ያሉ እኔ ያሉ የምድሩን ቤት ክፍት እንዳደረግኩ እናንተን እንደተከተልኩ አንተም የሰማዩን ቤት ክፍት አድርገ ተቀበለኛ። አደን ይወዱ እንደነበረ ታሪካቸው ይነግራል። መጀመሪያ ግን አምላካችን እግዚአብሔር እንዲህ አለ፣ አንተ ከጫካ ከዱር ውስጥ አራዊት አይደለም የምታድነው፣ ከዚህ በኋላ ከዚህ ዓለም ውስጥ የሰው ልጆችን ታድነልኛለም ጭምር ማለት ነው። አሁን አራዊት አይደለም የምታድነው፣ ሰዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ከገቢረ ኃጢአት ወደ ገቢረ ጽድቅ ትመልስልኛለህ። ያንተ ሥራ ያንተ ሕይወት ያንተ አገልግሎት ይሄ ነው ብሎ ጠራቸው። ከዛም በእግዚአብሔር ፈቃድ ሥልጣነ ቅስናን ተቀበሉ። ምንኩስናን ገንዘብ አደረጉ። ዓለሙን ንቀው ትተው በልባቸው የሰማዩን መንገድ አስበው ተከተሉ። በልቡ የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል የዳዊት መዝሙር መዝሙር 83 ቁጥር 5 ላይ እንደ ጻድቁ አባታችን
እንዳውነ ተክል ሃይማኖት ያለ በልቡ የላይኛውን መንገድ የሚያስ ምድራዊውን ሳይሆን ሰማያዊውን ጊዜያዊውን ሳይሆን ዘላለማዊውን ስጋዊውን ሳይሆን መንፈሳዊውን የሚያስ ምስጉን ነው ንውድ ክብር ነው ሁሉን ተተው ተከተሉት እውነተኛ መናኝ እውነተኛ ባህታዊ ናቸው ምንም ነገር ከዓለም ውስጥ ይዘው የሄዱት ነገር የለም ነገ ምነናው ቤቱናው ምንኩስናው ቢቀራላሉ ሁሉን ተተው ተከተሉ ዘላለማዊውን ነገር አስበው ማለት ነው እንግዲህ ጻድቁ አባታችን አሁን ተክለ ሃይማኖት ሃይማኖታቸውን አጽንተው ምግባራቸውን አቀነተው በጾም በጸሎት በስግደት እየተጋደሉ ኑሯቸውን ቀጠሉ እስኪ ያደረጓቸውን ነገሮች በሕይወታቸው ዘመን እንዴት እንደተመላለሱ እናንሳ በመጀመሪያ ጻድቁ አባታችን አሁን ተክለ ሃይማኖት ያላቸውን ነገር አካፈሉ ለተራበ አጎረሱ ለታረዘ አለበሱ ለተጠማ አጠጡ ለችግረኞች ቸርነት አደረጉ እግዚአብሔርን ደስ ከሚያሰኝ መስዋዕት መካከል አንዱ ለሌሎች ማካፈል ነው መልካም ማድረግን በሉ ለሌሎችም ማካፈልን አትርሱ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኛልና ዕብራውያን ምዕራፍ 13 ቁጥር 16 መልካም ማድረግ ለሌሎች ደግሞ ማካፈል እግዚአብሔርን ደስ ያሰኘዋል ይሄንን ነው ያደረጉት ጻድቁ አባታችን አሁን ተክለ ሃይማኖት ምግበ ስጋን አካፈሉ በመዝሙር 36 ቁጥር 21 ላይ ጻድቅ ግን ይራራል ይሰጣልም ይላል ጻድቁ አባታችን አሁን ተክለ ሃይማኖት ለተራቡ ለተጠሙ ለታረዙ የሚራሩ ደግ አባት ነበሩ ያንን አካፈሉ ምግበ ስጋን ብቻ አይደለም ግን ምግበ ነፍስንም አካፈሉ ምግበ ነፍስ የእግዚአብሔርንም ቃል አካፈሉ ለምን የነፍስ ምግቧ የእግዚአብሔር ቃል ስለሆነ ሊቁ ሲሲታ ለነፍስ ቃል እግዚአብሔር ውእቱ ነው ያለው የነፍስ ምግቧ የእግዚአብሔር ቃል ነው መጽሐፍም ይላል ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ ይላል ኦሪት ዘዳግም ምዕራፍ 8 ቁጥር 3 ጀምሮ እኛ የሰው ልጆች ሁለት ጠባይ አለን አንደኛው እንስሳዊ ጠባይ ነው ይህ ፍጥረታዊ አካላችን ሟች ፈራሽ በስባሽ የሆነ አካላችን እንስሳዊ ጠባይ ስላለው እንራባለን እንጠማለን እንደክማለን እናንቀላፋለን እንሞታለን በስጋ እንፈርሳለን እንበሰብሳለን እንደሞ አንቀርም እንነሳለን የሁላችንን ትንሣኤ የክብር ያድርግልን መላካዊ ጠባይ ደግሞ አለን በነፍሳችን መላካዊ ጠባያችን ደግሞ የነፍስ ምግብ የህይወት እንጀራ የህይወት መጠጥ የእግዚአብሔር ቃል ያስፈልጋታል ይሄ እንስሳዊ ጠባያችን ካልበላ በረሃብ እንደሚደክም ካልጠጣ በጥም እንደሚዝል አቅም እንደማናገኝ በህይወትም በምድር ላይ መኖር እንደማንችል እንዲሁ መላካዊ ጠባያችን ነፍሳችን መንፈሳችን ደግሞ የህይወት ምግብ የእግዚአብሔርን ቃል ካልበላች የህይወትን መጠጥ የእግዚአብሔርን ቃል ካልጠጣች ራብ ነፍስ ይገጥመናል በነፍሳችን እንራባለን በነፍሳችን እንጠማለን በነፍሳችን እንደክማለን ብዙዎች እኮ በነፍሳቸው ተርበዋል በነፍሳቸው ተጠምተዋል በነፍሳቸው ደክመዋል ሰውዱ መስላችሁ ጣዖት የሚያመልከው ባለማወቁ እኮ ነው የሚጠፋው ምን ይላል መጽሐፍ ህዝቤ ዕውቀት ከማጣቱ የተነሳ ጠፍቷል
ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ይሄ የቀለሙን ዕውቀት ማለት አይደለም። የሃይማኖትን ዕውቀት መንፈሳዊውን ዕውቀት እኮ ነው። ያንን ባለማወቅ ብዙ ሰው ጠፋ። በክህደት የሚኖሩ በአምልኮ ተጣዖት በጥርጥር የሚኖሩ ብዙ ወገኖች አሉን። እግዚአብሔር አምላካችን አሁንም ከክህደት ወደ እምነት ከአምልኮ ተጣዖት ወደ አምልኮ ተእግዚአብሔር ይመልስልን። ብዙዎች በዚህ ጠፍተዋል። ስለዚህ ጻድቁ አባታችን አቡነ ተክለ ሃይማኖት ለብዙዎች የከንፈራቸውን ፍሬ መገቡ። እንደዚህ ይላል መጽሐፍ፣ ሶሎሞን የተናገረው ቃል ነው። መጽሐፈ ምሳሌ ምዕራፍ 10 ቁጥር 21 ላይ የጻድቅ ከንፈሮች በሉ ብዙ ሰዎችን ይመግባሉ። የጻድቅ ከንፈሮች እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት ያሉ ከንፈሮች ብዙ ሰዎችን ይመግባሉ። አሁን እኛ ምናቀው አፍ ሲመገብ ነው ምናቀው። አፍ ይመግባል እንዴ? አፍ ሲበላ ነው ምናውቀው። ነገር ግን የጻድቃን ከንፈሮች ብዙ ሰዎች ይመግባሉ። ኢትዮጵያዊው ጻድቁ አባታችን አቡነ ተክለ ሃይማኖት በሰሜንም በደቡብም በምስራቅም በምዕራብም እየተጓዙ ብዙ ኢትዮጵያውያንን በከንፈሮቻቸው የእግዚአብሔርን ቃል መግበዋል፣ አጥግበዋል። ክብር ይግባቸው ጻድቁ አባታችን አቡነ ተክለ ሃይማኖት ለብዙ ሰዎች ማመን መዳን ክርስትናን መቀበል ምክንያት ሆነዋል። ቃልህ በሉ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። የእግዚአብሔር ቃል የሚበላ እንጀራ ነው። ትንቢተ ኤርምያስ ምዕራፍ 15 ቁጥር 16 ላይ ቃልህ ተገኝቷል አለ፣ እኔም በልቼዋለሁ አለ። ያንን የህይወት ምግብ የእግዚአብሔርን ቃል በከንፈሮቻቸው ብዙ ሰዎችን መገቡ። መብል መጠጥ ስጋን እንደሚያስደስት እንዲሁ ደግሞ የእግዚአብሔር ቃል ነፍስን ያስደስታል። ምግቡ ይሄ ነው። ወገኖች አስተውሉ። ሰው ሃይማኖት ማጽናት የሚችለው ምግባር ማቅናት የሚችለው ለንስሐ የሚገባ ፍሬ ማፍራት የምንችለው ለሚጠይቁን ሰዎች መልስ መስጠት የምንችለው የእግዚአብሔርን ቃል እንጀራ ስንበላ ነው። ያለበለዚያ አቅም የለንም። ማንም እንደ ጠፍከት ይነዳናል። እረኛ እንደሌላቸው በጎች ማንም ነጣቂ ተኩላ የነጠቀ ይበላናል፣ ያጠፋናል። እሳቸው ግን ብዙዎችን መገቡ፣ ብዙዎችን አስተማሩ። ምግበ ሥጋ ብቻ ሳይሆን ምግበ ነፍስን ዛሬም እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት ያሉትን በከንፈሮቻቸው የህይወት እንጀራ የእግዚአብሔርን ቃል የህይወት መጠጥ የእግዚአብሔርን ቃል የሚመግቡ የሃይማኖት አባቶችን ሊቃውንተ ቤተ ክርስቲያንን መምህራነ ወንጌልን አምላካችን እግዚአብሔር ቁጥራቸውን ያብዛልን። ዛሬ ችግራችን እንደ ኢትዮጵያ ሰራተኞች ጥቂት መሆናቸው ነው። መከሩ ብዙ ነው፣ ህዝብ ብዙ ነው። ዛሬም ግን ሰራተኞች ጥቂቶች ናቸው። ክርስቶስም ይህን እኮ ያለው ሰራተኞቹ ጥቂቶች ናቸው፣ መከሩ ግን ብዙ ነው። ወደ መከሩ ወደ ህዝቡ በመከር የተመሰለ ህዝቡ ነው። በሰራተኞች የተመሰሉ አገልጋዮች ናቸው፣ የሃይማኖት አባቶች ናቸው። ስለዚህ ወደ ህዝቡ አገልጋዮችን መምህራንን ሊቃውንትን እንዲልክ ወደ እግዚአብሔር ጸልዩን ያለው ዛሬም ይህን ማድረግ ነው። የማቴዎስ ወንጌል ምዕራፍ 9 ከቁጥር 37 ጀምሮ በዚያን ጊዜ ደቀ መዛሙርቱን
መከሩስ ብዙ ነው አለ። ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት ነው። ብዙ ህዝብ ተጨንቀው አየ፣ ተጥለው አየ። አስተማሪ አጥተው፣ እረኛ መጋቢ አጥተው፣ የሚያጽናናቸው የሚያረጋጋቸው አጥተው ሲጨነቁ አየ፣ ሲያዝኑ አየ፣ ግራ ሲገባቸው አየ። አዘነላቸው ነው የሚለው። መከሩ ህዝቡ ብዙ ነው፣ አገልጋዮች ግን ጥቂቶች ናቸው። ስለዚህ ወደ መከሩ ወደ ህዝቡ ሰራተኞችን እንዲልክ የመከሩን ጌታ የሁላችን ጌታ የሁላችን ፈጣሪ እሱ ነው። በጥንተ ተፈጥሮም የፈጠረን እሱ ነው። በአዲስም ተፈጥሮ የፈጠረን እሱ ነው። የመከሩን ጌታ ለምኑት። አሁን እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት ያሉ አባቶች ቁጥራቸው ቢበዛ ኖሮ ኢትዮጵያ እንዴት ሆነ ነበርን? እንደ ሀገር እኮ የወደቅ ነው። እንዲህ አይነት ጭንቀት ውስጥ የገባ ነው። አህዛብ የሰለጠኑብን፣ መናፍቃን የሚጫወቱብን፣ ሰው ጠፍቶ እኮ ነው። ሌላ መሰላችሁ? እንለምን ሰው እንዲሰጠን፣ እኛንም ሰው እንዲያደርገን እንለምን። ጻድቁ ግን ይመግቡ ነበር በከንፈራቸው። አዎ ደከመኝ ሳይሉ ሰለቸኝ ሳይሉ በትምህርታቸው ብዙዎችን ከጥፋት አዳኑ። አንዱ ትምህርት በጸሎታቸው በሚያደርጉት ገቢረ ተአምራት በጸሎታቸው ብዙ ድንቅ ስራ ይሰሩ ነበረ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ተደርጋለች ይላል የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ። እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት ያሉ ጻድቃን ጸሎታቸው እጅግ ኃይል ታደርጋለች፣ ግዳጅ ትፈጽማለች። ጻድቃን ለምነው የሚያጡት ነገር የለም። እግዚአብሔር ለጻድቃን ልመናቸውን በሙሉ ይፈጽምላቸዋል፣ ይሰጣቸዋል። በብዙ ስፍራዬ ተመዝግቧል። ጥቂት ነገር ላንሳ። ለጻድቃን አምላካችን እግዚአብሔር እንዴት እንደሚለመናቸው እንዴት የልቡናቸውን መሻት እንደሚፈጽምላቸው። ለጻድቃንም በሉ ምኞታቸው ትሰጣቸዋለች። መጽሐፈ ምሳሌ ምዕራፍ 10 ቁጥር 24 ላይ የተመዘገበ አይለቃል። ለጻድቃን ምኞታቸው ሁሉ ትሰጣቸዋለች። ጻድቃን ለምነው አይደለም፣ ጸልየው አይደለም፣ የተመኙትን እግዚአብሔር ይሰጣቸዋል። ምን የተመኙትን ብቻ፣ ገና ሳይመኙም እግዚአብሔር ለጻድቃኑ አብዝቶ ያደርጋል። ለምንድን ነው ለጻድቃን ምኞታቸው ሁሉ የምትሰጣቸው ብለን ብንጠይቅ፣ የጻድቃን ምኞት በጎ ብቻ ስለሆነ ነው። ምሳሌ 11 ቁጥር 23 ላይ የጻድቃን ምኞት በጎ ብቻ ነው ማለት ነው። የጻድቃን ምኞት በጎ ነው አላለም። ምንድን ነው ያለው? የጻድቃን ምኞት በጎ ብቻ ነው። ይሄ እኮ ኃይለ ቃል ራሱን የቻለ ነገር አለው። አሁን የጻድቃን ምኞት በጎ ነው የሚል ክፉም ሊመኙ ይችላል የሚል ክፍተት ይኖረዋል። አስረግጦ አመጣ ሰሎሞን። የጻድቃን ምኞት ምን ብቻ ነው? በጎ ብቻ። በቃ ጻድቃን ክፉ አይመኙ። ጻድቃን በእግዚአብሔር መንገድ ነው የሚሄዱት። ሃይማኖታቸውን አጽንተው ምግባራቸውን አቀንተው ስለሚኖሩ እግዚአብሔርን ስለሚወዱ በማንም ሰው ጥፋት ስለማይደሰቱ ጻድቃን ምኞታቸው ሁልጊዜ በጎ ብቻ ነው። ስለዚህ ምኞታቸው ሁሉ ይፈጸምላቸዋል። እግዚአብሔር የጻድቃንን ጸሎት ይሰማል፣ ለጻድቃንም መሻታቸውን ይፈጽማል። ብዙ ገቢረ ተአምራት ያደርጉ ነበረ። እውራንን አብርተዋል፣
ጎባጦችን አቅንተዋል፣ ለምጻሞችን አንጽተዋል፣ ሽባዎችን ረድተዋል፣ ድውያንን ፈውሰዋል፣ ሙታንን አስነስተዋል፣ አጋንንትን አውጥተዋል። ትምህርታቸው ከተአምራት ጋር የተባበረ ነበር። በትምህርታቸውም በተአምራታቸውም እነ ቶሎሚን ከአምልኮ ጣዖት መለሱ። ክብር ይግባቸው ጻድቁ አባታችን አቡነ ተክለ ሃይማኖት። ብዙዎችን ታድገዋል። ትምህርት ከተአምራት ጋር እግዚአብሔር ሲሰራ እንደዚህ ነው። እግዚአብሔር በጻድቁ ይሰራ ነበረ። በጻድቅ ሰው ቤት በሉ ብዙ ኃይል አለ። መጽሐፈ ምሳሌ ምዕራፍ 15 ቁጥር 6 ላይ በጻድቁ በአባታችን በአቡነ ተክለ ሃይማኖት ብዙ የኃይል ሥራ የተአምራት ሥራ ይሰራ ነበር፣ ኃይል ይደረግ ነበር። ካደረባቸው ከመንፈስ ቅዱስ ጸጋ የተነሳ ማለት ነው። እንደ ኢትዮጵያ ጻድቁ አባታችን አቡነ ተክለ ሃይማኖት ኢትዮጵያዊ ስለሆኑ በሳቸው ዘመን በዚህ ምድር በስጋ በነበሩበት ዘመን በጣም ብዙ ታምራት ያደርጉ ነበረ። ምን ይሄ ብቻ? ካረፉ በስጋ ካንቀላፉ በኋላ እንኳን አሁን ስማቸው ሲጠራ ብዙ ታምራት ይደረጋል። ደብረ ሊባኖስ የሚገርም ነው። በሚጋገረው ዳቤ ታምራት ይደረጋል። በሚቀቀለው ንፍሮ ታምራት ይደረጋል። የንፍሮን ውሃ በሽተኞች ጠጥተውት ይፈወሳሉ። ክብረ ምስጋና ለጻድቁ አባታችን ለአቡነ ተክለ ሃይማኖት። እግዚአብሔር ጻድቃንን ቅዱሳንን ወዳጆቹን ባለሟሎቹን እንዲህ አድርጎ ያከብራቸዋል። ጸጋቸውን ያትረፈርፍላቸዋል፣ ያበዛላቸዋል። ጥቂት ነገር ላንሳ። አሁን በዳቤ ሰው ይፈወሳል ሲባል፣ በንፍሮ ውሃ ታምራት ይደረጋል ሲባል፣ በገድላቱ ታምራት ድንቅ ስራ ይደረጋል ስንል መናፍቃኑ ይስቃሉ፣ ይቀልዳሉ። ግን ከቅዱሳት መጻሕፍት ውስጥ አስረግጠን እንመለከታለን። የእኛ አምላክ ምን ይሳነዋል? ምንም የሚሳነው ነገር የለም። በነ ሊቀ ሐዋርያት በነ ቅዱስ ጴጥሮስ ጥላ ድውያን ይፈወሱ እኮ ነበረ። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ጀምሮ ጴጥሮስ ሲያልፍ ይላል። ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ጥላውም ቢሆን ከነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ላይ ያኖሯቸው ነበረ ይላል። ደግሞ በኢየሩሳሌም ዙሪያ ካለችው ከተማ ድውያንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበስቡ ነበር ይላል። ሁሉም ይፈወሱ ነበር ይላል። ሊቀ ሐዋርያት ቅዱስ ጴጥሮስ ለጸሎት ወደ ቤተ ክርስቲያን ሲገባ፣ ለአገልግሎት ወደ ቤተ ክርስቲያን ሲገባ ጥላው እኮ እንዲያርፍባቸው ነው። ጥላ የሚታየው በብርሃን ጊዜ ብቻ ነው። በጨለማ ጊዜ ጥላ የለም። ለምን? ጥላ ራሱ ጨለማ ነው። ጥላ ግዑዝ ነው። ጥላ ሕይወት የለውም። ግን ሕይወት በሌለው በሊቀ ሐዋርያት በቅዱስ ጴጥሮስ ጥላ ሙቱ ሕያው ይሆን ነበረ፣ ድውዩ ይፈወስ ነበረ። ክብር ምስጋና ለአምላካችን ለእግዚአብሔር ይሆን። ይህን ነው የሚያደርገው እግዚአብሔር። በሐዋርያው በቅዱስ ጳውሎስ ልብስ ደግሞ ታምራት ይደረግ ነበረ። እዚህ የሐዋርያት ሥራ ምዕራፍ 19 ከቁጥር 11 ጀምሮ እንዲህ ይላል። እግዚአብሔርም ይላል በጳውሎስ በሐዋርያው በቅዱስ ጳውሎስ እጅ የሚያስደንቅ ታምራት ያደርግ ነበር። በቅዱስ ጳውሎስ ደግሞ የሚያደርገው ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበረ፣ ደዌያቸውም ይለቃቸው ነበረ፣ ክፎችም መናፍስ ይወጡ ነበር ይላል። ቅዱስ ጳውሎስ ከቤቱ ሲወጣ ልብስ ለብሶ ይወጣል። የሚገርም ነው። ወደ ቤቱ ሲመለስ ከአገልግሎት በኋላ ራቁቱን ነው የሚገባው። ለምን? ሰዎቹ ሁሉ ልብሱን ይከፋፈላሉ እየቀደዱ። ለምን? አምላካችን እግዚአብሔር ለቅዱስ ጳውሎስ ጸጋውን ለልብሱ
ስላተረፈለት በልብሱ ድውያን ይፈወሱ ነበረ። ልብሱ እኮ ህይወት ይሉ በልብሱ አጋንንት ይወጡ ነበረ። ትዝላችኋል? አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ በልብሱ ተምረት ያደርግ ነበር። እርሱ የባህሪው አዳኝ ነው። አዳኝነቱ በባህሪው ነው። መድኃኒትነቱ የባህሪው ነው። ቅዱሳን ደግሞ በጸጋ ያድናሉ። ክብር ይግባቸው ቅዱሳን አባቶቻችን። ተናገሩ፣ መስክሩ፣ አትፈሩ። የማርቆስ ወንጌል ምዕራፍ 6 ከቁጥርም 56 ጀምሮ በገባበትም ስፍራ ሁሉ መንደርም ከተማም ገጠርም ቢሆን በገበያ ድውዮችን ያኖሩ ነበር ይላል። የልብሱንም ጫፍ እንኳን ሊዳሱ ይለምኑት ነበር፣ የዳሰሱትም ሁሉ ዳኑ ይላል። የማንን? የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ልብስ የዳሰሱት ድውያን ሁሉ ተፈወሱ፣ ዳኑ። እንዲሁ የቅዱስ ጳውሎስን ጨርቅ የዳሰሱ የነኩ ሁሉ ዳኑ። ይሄን ነው የሚለው ወንጌሉ፣ ይሄን ነው የሚለው። ያ ዛሬ ጻድቃን ሰማዕታት ቅዱሳን ገቢረ ተአምራት ያደርጋሉ፣ ድንቅ ሥራ ይሰራሉ ብንል እግዚአብሔር በሰጣቸው ሥልጣንና ጸጋ ነው። ደግሞ እውነት ነው። እያየን እኮ ነው። እየጨበጥን እየዳሰስን እኮ ነው። አምላካችን ኢየሱስ ክርስቶስ ራሱ ቃል ገብቷል እንዲህ ብሎ በዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 12 ጀምሮ እውነት እውነት እላችኋለሁ አለ፣ በእኔ የሚያምን በሉ እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። በቃ ቃል የገባው አምላካችን በእኔ የሚያምን አለ እኔ የማደርገውን ሥራ እርሱ ምን ይላል ያደርጋል አለና፣ የሚገርም እኮ ነው። ከዚህም የሚበልጥ ያደርጋል። እንዴ ከሱ የሚበልጥ አለ እንዴ? ፍጡር ከፈጣሪ ሊበልጥ ነው እንዴ? ባሪያ ከጌታው ሊበልጥ ነው እንዴ? ምን ማለት ነው? ደግሞ ያለ እግዚአብሔር ካልሆነ ሰው በራሱ ምን ሊያደርግ ይችላልና ነው። ከሱማ የሚበልጥ እንደሱ ያለማ ማንም የለም። ያለ እኔ ምንም ልታደርጉ አትችሉም ብሏል በዮሐንስ ወንጌል ምዕራፍ 15 ቁጥር 5። ያለ እግዚአብሔር ምንም ማድረግ አንችል። ግን ምን ማለቱ ነው? አምላካችን ኢየሱስ ክርስቶስ በዚህ ምድር ላይ እየተመላለሰ ካሳየው ተአምራት ከሰራው ድንቅ ሥራ በላይ ይሰራሉ ማለት ነው። በመዋዕለ ስብከቱ በምድር ላይ ካሳየው ተአምራት በላይ። ለምሳሌ አንድ ነገር ላንሳ። አምላካችን ኢየሱስ ክርስቶስ 38 ዓመት ሙሉ በደዌ ዳኛ ባልጋ ቁራኛ እንደ ትዋን ተጣብቆ ይኖር የነበረውን ያንን ድዊ መጻጉን ነው ያዳነው የፈወሰው። ቅዱሳን ሐዋርያት ግን ከእናቱ ማኅፀን ጀምሮ ሽባ ሆኖ የተወለደውን ሰው ፈውሰውታል። ሊቀ ሐዋርያት ቅዱስ ጴጥሮስ እድሜው ምን ያህል ነው ይል ነበረ? ከ40 ዓመት በላይ ነበረ ይላል። ይሄ ታሪክ በሐዋርያት ሥራ ምዕራፍ 3 ላይ ተመዝግቧል። ሙሉ ታሪኩን እናንተ ተመልከቱ። ወላጆቹ እየተሸከሙ እያመጡ ራሱን አይችልም በሸክም ነው ቤተክርስቲያን ደጃፍ ላይ ያስቀምጡታል። ምጽዋት ፍለጋ ነው። የሳንቲም ድቃቄና የልብስ ላቂ ፈልጎ ነው እዛ። እነ ቅዱስ ጴጥሮስ ለጸሎት ሲገቡ በዘጠኝ ሰዓት ነው የሚለው ቅዱስ ጴጥሮስና ቅዱስ ዮሐንስ ወለነጎድጓድ እጅ እጃቸውን ያይ ነበረ። ምን አለ ሊቀ ሐዋርያት ቅዱስ ጴጥሮስ? ወደ እኛ ተመልከት አለው። የሆነ ነገር ይሰጡኛል ብሎ ተስፋ ያደርጋል። ምንድን ነው ያሉት ግን? እኛ ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን። ተነሳና በናዝሬቱ በኢየሱስ ክርስቶስ ስም ተመላለስ አለውና ሊቀ ሐዋርያት ቅዱስ ጴጥሮስ እጁን ይዞ አስነሳው። ያ ድዊ፣ ያ በሽተኛ፣ ያ ሽባ ወገቡ ቀንቶለት፣ ቁርጭምጭሚቱ ጸንቶለት፣ አፈፍ ብሎ ተነስቶ እግዚአብሔርን እያመሰገነ እየዘለለ በደስታ ወደ ቤተ መቅደስ ገባ ይላል።
በእግዚአብሔር ቸርነት በነ ቅዱስ ጴጥሮስ አማላጅነት ይሄ ሽባ ተፈወሰ። ጤንነቱን አገኘ። ሰዎች እስኪደነቁ ድረስ ታሪኩን ለወጠለት፣ ነገሩን ገለበጠለት። ከዚያም እንደዚህ ሆነ ነው የሚለው። አስተውሉ ወገኖቼ፣ ይህ ፈውስ የተደረገለት ሰው ይላል ታሪኩ እድሜው ከአርባ ዓመት በላይ ነበረ ነው የሚለው። የሚቀጥለው ምዕራፍ ላይ በሐዋርያት ሥራ ምዕራፍ 4 ላይ ቁጥር 22 ላይ ይህ የመፈወስ ምልክት የተደረገለት ሰው ከአርባ ዓመት ይበልጠው ነበረ ይላል። ክርስቶስ የ38 ዓመት ድዊ ፈወሰ። ቅዱስ ጴጥሮስ ደግሞ የስንት ዓመት? ከአርባ ዓመት በላይ ሆነ። ከዚህ የሚበልጥ ያደርጋል ማለት ይሄ ነው እንጂ ቅዱሳን ሐዋርያት ከክርስቶስ ሊበልጡ አይደለም። ይህን ማስተዋል ያስፈልጋል። እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖት ገቢረ ተአምራት ያደርጉ ነበር በጸሎታቸው። ይህንን እያደረጉ ነው የተመላለሱት። በብዙ ተጋደሉ፣ ብዙ መከራ ተቀበሉ። ውዳሴ ከንቱ አይወዱም ነበር። በሚያደርጉት ተአምራት፣ ድንቅ ሥራ ሰው ሲከተላቸው አካባቢ ይቀይራሉ። የቅዱሳን ጠባይ ነው፣ ትሕትና ነው፣ ራስን ዝቅ ማድረግ ነው፣ ራስን ማዋረድ ነው። ራስን ከፍ ከፍ ማድረግ መታበይ አይደለም። ውዳሴ ከንቱን ይጠሉ ነበረ። ወደማያውቋቸው ስፍራ ይሄዳሉ፣ እዛ ደግሞ ይሄዱ ያስተምራሉ፣ ታምራት ያደርጋሉ፣ ደግሞ ሲታወቅባቸው አሁንም ይሸሻሉ። ዋጋቸው በምድር እንዳይቀር። እኛ እኮ ዛሬ ጥሩምባ እያስለፈፍን፣ ማስታወቂያ እያስለጠፍን፣ መለከት እያስነፋን ራሳችንን እያመሰገንን አስተውሉ፣ እንዴት ነው የምንመላለሰው? እንደ ትንሽ ነገር ብትኖረን እሷን ለማሳየት ብዙ ነው ምንደክመው። የሚያሳዝን ነው። የእኛ አምላክ ግን ራሳችንን ዝቅ እንድናደርግ በትህትና እንድንመላለስ ነው ያስተማረን። ጻድቁ አባታችን አቡነ ተክለ ሃይማኖት የተመላለሱት እንዲህ ባለ ሁኔታ ነው። እኛም ምልልሳችን እንዲህ ሊሆን ያስፈልጋል። መጽሐፍ እንደዚህ ነው የሚለው። የሚመካ ግን በሉ በጌታ ይመካ። እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እሱ ተፈትኖ የሚወጣ አይደለምና። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 17 ጀምሮ የተመዘገበ አይለቃል። የሚመካ ቢኖር በማን ይመካ? በእግዚአብሔር ይመካ። እግዚአብሔር ልቡናችን ሰሌዳ ላይ ይጻፍልን። እንናገረዋለን፣ ቃሉ እናነበዋለን፣ እንዘምረዋለን፣ ጥቅሱን ጽፈን የሚመካ ቢኖር በእግዚአብሔር ይመካ ግድግዳ ላይ እንለጥፋለን። አንዳንዶቻችን ልብሳችን ላይ አትመን እንሄዳለን። ጥሩ ነው፣ ግን እንኖርበት። እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን ሰው እርሱ ተፈትኖ የሚወጣ አይደለም። ዛሬ አንዳንዶቻችን የተቸገርነው ያውም እኮ የሚያሳዝን ነው፣ በእግዚአብሔር አውደ ምሕረት ላይ ስለ ራሳችን የምናወራ ሰዎች አሉ። ስለ ራሳችን የምንሰብክ ሰዎች አሉ። ምን ሰብከው? የቀራኒውን ንጉሥ መድኃኔዓለም ኢየሱስ ክርስቶስን ነው። ምን ሰብከው? ቅዱስ ወንጌሉን ነው። ምን ሰብከው? ሩጫቸውን በድል ያጠናቀቁትን ጻድቃኑን፣ ሰማዕታቱን፣ ቅዱሳኑን እያነሳን ነው። ከነሱ ሕይወት እንድንማር እንጂ እኛ ገና ምንም ሳይደወል ቅዱስ ገና ምንም ሳይጀምር ምን አደረግንና ምንድን ነው እኛ ያደረግነው? እስቲ ይሄ ነው የምንለው ስራ አለን። ግን ያሳዝናል፣ አላወቅንበትም። ጻድቁ ግን በትህትና ውዳሴ ከንቱን ሸሽተው ኖሩ፣ አልፈለጉ በዚያ መመላለስ። ከዚያም በኋላ አንድ ብለው ደብረ አሰቦ ገብተው እንደገና ተጋድሏቸውን ቀጠሉ። እንዲህ እያሉ ለሌላው ጨው ሆንኩኝ፣ የሌላውን ሕይወት አጣፈጥኩ፣ ለራሴ ግን አልጨው ሆንኩ።
ለሌላው ብርሃን ሆኜ በሰጠኝ ጸጋ አበራው ለኔ ግን ጨለመብኝ። እንደ አዲስ የቅዱሳን ጠባይ የጻድቃን ጠባይ ነው። አድርገውት እንዳላደረጉት ነው የሚሉት። እንዳላደረጉት ጾመው እንዳልጾሙ፣ ጸልየው እንዳልጸለዩ፣ ሰግደው እንዳልሰገዱ፣ ተአምራት አድርገው እንዳላደረጉ እንዳላዋቂ ነው ራሳቸውን የሚቆጥሩት። መጽሐፉም የሚለው ይሄ ነው፣ የታዘዛችሁትን ሁሉ በሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርግ የሚገባውን ግን አድርገናል። እንደዚህ በሉ ነው የሚለው መጽሐፍ። የሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ያውም እኛ የታዘዝነውን ሁሉ እኮ ሳናደርግ እኮ ነው የምንመካው የምንኩራራው። ንስሐ ግቡ ተብለናል፣ አልገባንም። አንዳንዶቻችን ስጋ ወደሙን ተቀበሉ ተብለናል፣ አልተቀበልንም። አንዳንዶቻችን የሆነች ነገር አድርገን ግን እንኮራለን። መጽሐፍ ግን ምን አለ? የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን። ያውም እኮ እንዲህ በሉ ነው። ምን ነን በሉ? የማንጠቅም ባሪያዎች ነን፣ ልናደርገው የሚገባውን እንደ ቸርነት አድርገናል በሉ። ጻድቁ ይሄን ያሉት ተጋደሉ፣ ብዙ ትርፋት አደረጉ። የሚገርም ነው። እንቅልፍ እንኳን እንዳያንጎላጃቸው ከፊት ከኋላ ከቀኝ ከግራ ጦር ተክለው በጸሎት ተጠምደው ኖሩ። ለራሳቸው ብቻ ይመስላችኋል? ለሀገር እኮ ነው፣ ለወገን እኮ ነው የሚጸልዩት። እንዲህ ባለ ሁኔታ ጉዟቸውን 100 ዓመት ሊሞላቸው ትንሽ ሲቀራቸው ከ99 ከፍ ብሎ ከ100 ዝቅ ብለው በክብር አረፉ። ከዛሬ 717 ዓመት በፊት። ለዚህ ነው ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። የጻድቅ ሞት በእግዚአብሔር ፊት የከበረ ነው። ጻድቃን በስጋ ቢሞቱ በነፍስ አይሞቱም። አንድ ጊዜ ቢሞቱ ሁለተኛ አይሞቱም። ጻድቃን በስጋ ቢሞቱ ሞተው ፈርሰው በስብሰው አይቀሩም። ከሞት በኋላ ሕይወት አለ፣ ከመቃብር በኋላ ትንሣኤ አለ። የጻድቃን የቅዱሳን ሞታቸው ሕይወታቸው ስለሆነ እረፍታቸው ስለሆነ ራእየ ዮሐንስ ምዕራፍ 14 ከቁጥርም 13 ጀምሮ ከሰማይም ይላል ከእንግዲህ ወዲህ አለ በጌታ የሚሞቱ ሙታን ብፁዓን ናቸው። እንደዚህ ነው የተባለው። ሃይማኖታቸውን አጽንተው ምግባራቸውን አቅንተው ትሩፋት አድርገው በስጋ የሚሞቱ ሙታን ብፁዓን ንዑዳን ክቡራን የተመሰገኑ ናቸው አለ። ለምን? መንፈስ ቅዱስ እንደዚህ አለ። አዎን አለ፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ ይላል። ሰውን የሚከተለው ስራው ነው። ጻድቁ አባታችን አቡነ ተክለ ሃይማኖትን ሃይማኖታቸው ከምግባራቸው ጋር ተከተላቸው፣ በክብር አረፉ። በስጋ ባረፉበት በነሐሴ 24 ቀን እልፍ አይላፋት ወትልፊታ አይላፋት ቅዱሳን መላእክት እያሸበሸቡ እየዘመሩ በመላእክት ዝማሬና ይባቤ በመላእክት እልልታ ነፍሳቸው ወደ ሰማይ በክብር አረገች። የቅዱሳኑ ሞት የጻድቃኑ ሞት በእግዚአብሔር ፊት ምንድን ነው? የከበረ ነው። ጻድቃን በሉ ድል ባደረጉ ጊዜ ብዙ ክብር አለ። አዎ ክብር ከድል በኋላ ነው።
ስለዚህ በሚገባ ጻድቃን ድል አድርገዋልና እናከብራቸዋለን። በመጽሐፈ ምሳሌ ምዕራፍ 28 ቁጥር 12 ላይ ጻድቃን አለ እንደ ጻድቁ አባታችን እንዳሙነ ተክለ ሃይማኖት ያሉት ነው። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። ብዙ ክብር አለ። ይሄው በረፍታቸው መታሰቢያ ጻድቁን አባታችን አቡነ ተክለ ሃይማኖትን በሚገባ ያመሰግናቸው ነው በዝማሬ። ለምን ድል አድርገዋል? ማንን? ዓለምን ድል አድርገዋል። ፈቃደ ስጋን ድል አድርገዋል። ኃጢያትን ድል አድርገዋል። አህዛብን ድል አድርገዋል። ስለዚህ ድል ስላደረጉ ክብራቸው ሊበዛ ይገባል። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። ብዙ ክብር ተደርጎላቸዋል። አምላካችን እግዚአብሔር የብርሃን መጎናጸፊያ አጎናጽፏቸዋል። የሕይወት አክሊል አቀዳጅቷቸዋል። በሰማይ ከ24ቱ ካህናተ ሰማይ ጋራ ጽናውን ይዘው በምድር ለእግዚአብሔር ክብር የዕጣን መሥዋዕት ያቀርቡ እንደነበረ ደግሞ በሰማይም ያንን አገልግሎታቸውን ቀጥለዋል። ክብር ምስጋና ለአምላካችን ለእግዚአብሔር። ያከበራቸው እግዚአብሔር ይሄን ጸጋ ያደላቸው እግዚአብሔር። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። ጻድቁ አባታችን አቡነ ተክለ ሃይማኖትን ስናስብ ስናከብር እኛ ምን ልናደርግ ይገባናል? ይሄን ልናስተውል ያስፈልጋል። ሃይማኖታችንን አጽንተን ምግባራችንን አቅንተን ለንስሐ የሚገባ ፍሬ አፍርተን የእግዚአብሔርን ፈቃድ እየፈጸምን ልንመላለስ ይገባናል። መቼስ ውሎ ውሎ ከቤት ነው፣ ኖሮ ኖሮ ከመሬት ነው። ማንም በስጋ ከመሞት አይቀርም። ጊዜውን ጠብቆ ይመጣል። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው ይላል መጽሐፍ። በዚያ በመጽሐፈ ምዕራፍ 3 ከቁጥር 1 ጀምሮ የተመዘገበ እንደተወለድን አንድ ቀን እንሞታለን። በስጋ የምንሞተው ደግሞ ሞተን ልንቀር አይደለም። ከሞት በኋላ ምን አለ? ህይወት አለ። የምንሞተው በስጋ በትንሳኤ ዘጉባኤ ተነስተን ለዘላለም ከሱ ጋራ በክብር በህይወት ለመኖር ነው። ለዚያ ነው መንገዱ ሞት ነው። አሁን አረፈዋል። በስጋ ሞቱ አንቀላፈዋል። የጻድቃን ሞት በእግዚአብሔር ፊት የከበረ ነው። እኛስ እንዴት እየኖርን ነው? አሁን እንዴትስ ነው ምን ሞተው ነው ጥያቄው። ታሪክ ተርከን ብቻ ላለመሄድ ነው። እባካችሁ ሃይማኖታችንን አጽንተን ኖረን ምግባራችንን አቅንተን ኖረን ንስሐ ገብተን ቅዱስ ሥጋው ክቡር ደሙን ተቀብለን ትሩፋት አድርገን ኖረን እንሞት ሞት አይቀርምና የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው መሰሏቸው ይላል ዕብራውያን 13 ቁጥር 7 ላይ። የእግዚአብሔርን ቃል የተናገሩንን ዋኖቻችን ቅዱሳን ነቢያትን፣ ቅዱሳን ሐዋርያትን፣ ጻድቃን ሰማዕታትን እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት ያሉትን እናስብ። የኑሯቸውን ፍሬ በጎ ምግባራቸውን፣ የጽድቅ ሥራቸውን፣ ደግነታቸው፣ ትሕትናቸው፣ የዋህነታቸው፣ ታጋሽነታቸው፣ ይቅርባይነታቸው፣ ታማኝነታቸው፣ ፍቅራቸው፣ የኑሯቸው ፍሬ እኮ ነው። ጾማቸው፣ ጸሎታቸው፣ ስግደታቸው ያነው የኑሯቸው ፍሬ። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው መሰሏቸው። የእነሱን ሃይማኖት የያዙ ነው። ሃይማኖት እንደ ልብስ ለውጡ አልተባለም። በፍጹም አልተባለም። የእነሱን እምነት ይዛችሁ ቀጥሉ። አሰረ ፍኖታቸውን መከተል፣ እነሱ እንደተመላለሱ መመላለስ። አምላካችን እግዚአብሔር በጻድቃን መንገድ እንድንጓዝ ሁላችንን ይርዳን። ያን ጊዜ ነው የጻድቁ አባታችን የአቡነ ተክለ ሃይማኖት ወዳጆች የምንባለው። ያን ጊዜ ነው በእውነት ስማቸውን ጠርተን መታሰቢያቸውን አድርገንም ደግሞ የምንድነው። ያን ጊዜ ነው መጽሐፍ ምን ይላል? የጻድቃን ዘር ግን ይድናል ይላል። መጽሐፈ ምሳሌ ምዕራፍ 11 ቁጥር 21 ላይ የተመዘገበ ኃይለ ቃል ነው።
የጻድቃን ዘር የሚድነው የጻድቃንን ኃይማኖት ይዘን ስንገኝ ነው። እንደ ጻድቃን ጽድቅ ስንሰራ ነው፣ በጎ ፍሬ ስናፈራ ነው። አደራችሁን ጣዖት እያመለክን በዝሙት እየረከስን በሴሰኝነት እየተመላለስን መቅደስ አካላችንን እያረከስን ፍርድ እያጓደልን ደሃ እየበደልን ጉቦ እየተቀበልን ጽንስ እያስወረድን ነፍስ እየገደልን በጎጠኝነት በመለያየት በጸብ በክርክር እየተመላለስን በሐሜት በትዕቢት በሐሰት በተንኮል በሽንገላ በቂም በበቀል እየኖርን ጠጥተን እየሰከርን እየጨፈርን ዳንኪራ እየረገጥን እየደነስን በሲጋራ በጫት በአሽሹስ እየተመላለስን እንድናለን ማለት አንችልም። ፍለጋቸውን እንከተል፣ እነሱ በሄዱበት መንገድ እንሂድ። የጻድቃን ወዳጆች ከሆን በጻድቃን መንገድ እንሂድ። አምላካችን እግዚአብሔር በእውነት በእነሱ መንገድ እንድንሄድ ሁላችንን ይርዳን። ሕይወት ይፈለጋል እንጂ እንዲሁ ዝም ብሎ አይደለም። አሁን አንዳንድ ጊዜ የጻድቃኑ መንገድ ሌላ፣ የእኛ መንገድ ሌላ፣ እኛ መሰራው ሌላ። አንዳንድ ጊዜ እኮ ስማችን ነው ክርስቲያን፣ ስራችን እኮ የአሕዛብ እኮ ነው የአንዳንዶቻችን። እስከ መቼ ድረስ? በየዓመቱ እንግዲህ አሁን ይኸው መታሰቢያቸው እናደርጋለን፣ እረፍታቸው እናስባለን፣ ጽንሳቸው እናስባለን፣ ልደታቸው እናስባለን፣ የቃል ኪዳን ቀናቸው እናስባለን። መልካም ነው። ነገር ግን በሚገባ እናድርግ። በረከትም የምንቀበለው በዚያ መንገድ ስንሄድ። አምላካችን እግዚአብሔር በሚገባ ተመላልሰን በረከት እንድናገኝ ሁላችንን ይርዳን። የጻድቃኑን ቁጥር ያብዛልን። ጻድቃን በበዙ ጊዜ ይበሉ ሕዝብ ደስ ይለዋል። ኃጥአን በሰለጠኑ ጊዜ ግን ሕዝብ ያለቅሳል። ምሳሌ 29 ቁጥር 2 ላይ የተመዘገበ አይለቃል። ጻድቃን በበዙ ጊዜ ሕዝብ ምን ይለዋል? ደስ ይለዋል። አሁንም ለሀገራችን ለኢትዮጵያ እግዚአብሔር የጻድቃኑን ቁጥር ያብዛልን። እውነተኞች፣ ታማኞች፣ ቅኖች፣ እግዚአብሔርን የሚፈሩ ሰውን የሚያፍሩ ቅዱሳኑን እግዚአብሔር ያብዛልን። ጻድቃን ሲበዙ ሕዝብ ደስ ይለዋል። የጻድቃን መብዛት የሕዝብ ደስታ ነው። ዛሬም እኮ እግዚአብሔር በየገዳማቱ ድምፅ አራዊቱን ግርማ ሌሊቱን ጸባጋንንቱን ታግሰው በጾም በጸሎት በስግደት ተጠምደው ስለሚኖሩት ስለ ወዳጆቹ ስለ ባለሟሎቹ ብሎ እኮ ነው እንጂ እኛማ ስራ ታውቁታላችሁ። ኃጥአን በሰለጠኑ ጊዜ ግን ሕዝብ ያለቅሳል አለ። አሁን ኢትዮጵያውያን ያለቀስን ያለ ነው በገዛ ሀገራችን ስደተኞች ሆነን ነው። የብዙ ንጹሐን ደም የሚፈሰው ሕፃናት ብለው ሳይመሩ ሳይራሩ፣ ሽማግሌ ብለው ሳያፍሩ ሳያከብሩ፣ ነፍሰ ጡር መውለጃ ወራት የደረሰውን ማህፀኗን ቀደው ጽንሱን አውጥተው የሚጥሉት፣ አራስ ወልዳ የምታጠባ እንክብካቤ የሚገባት እንደ በግ እንደ ዶሮ የምትታረደው ኃጥአን ስለሰለጠኑ፣ አመፀኞች ከፍ ከፍ ስላሉ ነው። ጨካኞች፣ አረመኔዎች ሰው ሆነው ተፈጥረው ከአውሬ ከፍተው የሚኖሩ ሰዎች። አምላካችን እግዚአብሔር ከዘመኑ የሰው አውሬዎች ሁላችንን ያድነን። ሰው አውሬ አስለምዶ በሚጫወትበት ጊዜ በእኛ አገር ሰው አውሬ ሆኖ አንዳንድ ሰው ወገኑን ይበላል፣ ይገድላል። ኃጥአን በሰለጠኑ ጊዜ ሕዝብ ያለቅሳል። እግዚአብሔር እንባችንን ከዓይኖቻችን ላይ ያብስልን። ለአመፀኞች ለክፎች ልቡና ይስጥል። በቃችሁ ይበለን። ይህን የመከራ የጭንቅ የመለያየት የመበላላት የጦርነት የእርስ በርስ መጋደል ዘመን ያሳጥርን። መሽቶ ሲነጋ ነግቶ ሲመሽ ጭንቅ ነው። ግራ ገብቶናል። አጣብቂኝ ውስጥ ገብተናል። ማጣፊያው አጥሮብናል። ዙሪያው ገደል ሆኖብናል። በሞት ጥላ ተከበናል።
መውጫ ማምለጫ አጥተናል። ብዙ ነገር እየተፈራረቀብን ነው። እግዚአብሔር አሁንም ምርጦቹን ቅዱሳኑን ጻድቃኑን ያብዛልን። ክብር ሞቱ ለጻድቅ በቅድመ እግዚአብሔር። የጻድቅ ሞት በእግዚአብሔር ፊት የከበረ ነው። መዝሙር 115 ቁጥር 6 የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን። ይቆያል። Thank you.